ያየነ ወደዚህ መድረክ በመምጣት ለንጀማራ ዩኒቨርሲቲ የመጀመሪያ ዙር ተመራቂ ተማሪዎች መልእክት እንዲያስተላልፉልኝ በድጋሚ በአክብሮት ጠይቃለሁ። እንደምን አደራችሁ? ስለሁሉም ነገር እግዚአብሔር የተመሰገነ ይሁን። ሁላችሁም ቁጭ በሉ። ምናልባት እዚህ መድረክ ላይ ስታዩኝ ብዙዎቻችሁ ግራንድ ተጋባችሁ ይገባኛል። አመጣጤን በነግራችሁ ደስ ይለኛል። የመጣሁት ለመጀመሪያ ጊዜ ቤተሰብ ለመጠየቅ ነው። ባለፈው ከለውጥ በኋላ ሁለቴ መጥቻለሁ። በሁለቱም ጊዜ ግን የሥራ ጉብኝት እንደማለት ነው። በየቦታው እየተዘዋወርኩ ከኢትዮጵያዊ ወገኔ ጋር ለመገናኘት ነበር። አሁን ግን ለረጅም ጊዜ አላሳለፍኩምና ከቤተሰብ በተለይም ከእናቴ ጋር እሷን ለማግኘት ነበር አመጣጤ። ያጋጣሚ ነገር ሆኖ ወደ ጥምቀት ሄድኩ። እዛ ደርሼ ወደ አዲስ አበባ ስመለስ ደግሞ የግል ሕይወት የሚባል ነገር የለም። አሁን በሀገራችን ያለው ሁኔታ እያንዳንዱ ሰው ኃላፊነት ወስዶ ብዙ ማድረግ ያለበት ሁኔታ ላይ ነው ያለ ነው እና በተለይም አሁን በየቦታው ሰው በማንነቱ በእምነቱ የሚገደልበት ሁኔታ ከውጭ ሆናችሁ ያሳቅቃል በጣም። ይሄን ደግሞ መለወጥ አለብን። እሱን ለመለወጥ ብዙ ስራ መሰራት እንዳለበት ይገባኛል። ከዚሁ ጋር አብሮ በሚኖሩበት ቦታ የኢትዮጵያን አፈር ጭረው ልጅ አሳድገው የተሻለ ልጅ ተምሮ አገርና ቤተሰብ ይቀይርልናል የሚሉ ዜጎች በገዛ መሬታቸው ላይ መጤ ተብለው ሲገደሉ ሲሳደዱ መስማት ማየት ያማል። ለጊዜው ምን ማድረግ እንችላለን በሚል እኔ የምሳተፍበት የግሎባል አላያንስ የሚባል ድርጅት አለን እና እስኪ ደግሞ አሁን ውጭ ያለውን ኢትዮጵያዊ ነው የምንለምነው እና እስኪ ሀገር ውስጥ ያለነው ለምነን ምን ማድረግ እንችላለን? ተፈናቃዮቹ እንዴት መርዳት እንችላለን? በተጨማሪ ደግሞ አሁን ትግራይ ውስጥ በተካሄደው የህግን የማስከበር ሁኔታ የተጎዳ ህብረተሰብ አለ፣ እሱንስ እንዴት ነው የምንረዳው በሚለው ላይ የተከበሩ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንን ለማነጋገር ቀጠሮ ወስጄ እድል ሰጥተውኝ ከሁለት ሰዓት በላይ በዚህ ጫና ባለበት ሁኔታ ችግሬን አስረዷቸው። የምንችለውን እናደርጋለን እንደ መንግስት እያደረግንም ነው ያለ ነው። እናንተም የምትጥሩትን ጥረት እናደንቃለን። በዚህ መሰረት ተፈናቃዮቹንም ለመርዳት የምታስቡትን ነገር መንግስት በቻለው አቅም ሁኔታዎችን ያመቻቻል እና እኔም ወደዛ ወደ ተፈናቃዮቹ መሄድ እፈልጋለሁ ስል ግድ የለህም እንጅባራ ዩኒቨርሲቲ ለመጀመሪያ ጊዜ ያስመርቃልና እዛ ወስድህና በዛው አድርገህ ትጎበኛለህ፣ ሁለቱንም በአንድ ላይ ብታይ ብለው ይህን እድል ሰጥተውኛልና በእናንተ ፊት አመሰግናለሁ ክቡር ጠቅላይ ሚኒስትር። ለእናንተ ግን መልእክት አለኝ። መማር ምንድን ነው? ያደረጋችሁት የለበሳችሁት ጓንና የተሰጣችሁ ሰርቲፊኬት ትርጉሙ ምንድን ነው? ከሌላው ህብረተሰብ በምን ይለያችኋል? አፈር ጭረው አድረው ኢትዮጵያን እዚህ ያደረሱ መከራን የተቀበሉ ለዘመናት ከተለያየ የሰለጠነ ኃይል ጋር ሁሉ ተዋግተው አገር እንደ አገር ያስረከቡን አያት ቅድመ አያቶቻችን እንዴት ተቻችለው ኖረው በእኛ ዘመን መደማመጥ መቻቻል ለምን አቃተን? መማር ማለት መመርመር ማለት ነው። መጠየቅ እንዴት፣ ለምን፣ መቼ ማለት ነው። ይሄን ማድረግ ከቻላችሁ ነው ተመርቀናል ማለት ያለባችሁ። በጅምላ የሚነዳ በጋራ የሚያስብ የተማረ አይደለም። ከብት ነው ሲገፉት አንድ ላይ የሚሄደው፣ ምልክት ሲሰጡት አንድ ላይ የሚመለሰው። ሰው ያስባል። ከሚያስቡት ሁሉ በላይ ደግሞ ተማርን ብለን ሰርቲፊኬትና ይሄንን ስናደርግ እንጠይቃለን ወይ? የተነገረውን ሁሉ ይዘን እንደ ጎርፍ በያጣጫው እንሄዳለን ወይንስ ቆይ ለምን እንዴት መቼ ብለን እንመረምራለን? ይሄንን ማሳየት ከቻላችሁ ነው የተመረቃችሁ የምትባሉት። አለዛ በሀገራችን ውስጥ ያለው ከፍተኛ አደጋ በጅምላ መነዳት ነው። ማሰብ መቻል አለብን። የተወለድንበትም ማንነት ብሔር ብሔረሰብ የሚባለውን ነገር ማንም በጉልበት አይነጥቀንም፣ ከእኛው ጋር የሚኖር ነው። ግን ይሄ የመለያየት ምክንያት ሆኖ በየጊዜው ዩኒቨርሲቲዎች የተማረው ወጣቶችን ማፍራት ቀርቶ በየጊዜው የሚደባደቡ ካወጣ ችግር አለ። ለዘመናት ለአፍሪካ አርያ የነበረች ሀገር በዚህ መልክ በየአቅጣጫው የሞት መርዶ በየቀኑ የምንሰማበት አገር ከሆነ ራሳችን ነው መጠየቅ ያለብን።
በኢትዮጵያ ውስጥ አንድ ዩኒቨርሲቲ ብቻ ነው ነበር ዛሬ ብዙ ዩኒቨርሲቲ አለ የዛ ሁሉ ዩኒቨርሲቲ ወጣት የምርምር ብቃት የደርሶ ነው አንዱ ብሄር ካንዱ በየምክንያቱ የሚደባደበው በየምክንያቱ የሚጣለው ራሳችን እንጠይቅ እኔ ከውጭ ነው የመጣሁት እኔና መንግስት እንደማንስማማ ታውቃላችሁ እና ለዚህ ጋር ስታዩኝ ይሄ ሰውዬ ብልጽግና ነው ብላችሁ እንዳይሆን መረምራለሁ ጠይቃለሁ የሚሰማኝን እንደ ዜጋ እቃወማለሁ በጎ ሲሆን ደግሞ በጎ ነው እላለሁ በልዩነት መኖር እንደሚቻል ማሳየት መቻል አለብን በፖለቲካ ሐሳባችን እኔና መንግስት አንስማማ ግን በውስጡ ያሉት ዜጎች ደግሞ ሁላችንም እኩል ነን በዜግነት የዜጎች ሞት የዜጎች መጎዳት እያንዳንዳችንን ሊያመን ይገባል ዛሬ በዚህ ሰዓት ያለምንም ጥፋታቸው የሚራቡ ሜዳ ላይ የወደቁ ዜጎችን ማሰብ መቻላል ከኛ ደስታ ጎን ብዙ መከራ በኢትዮጵያ ውስጥ አለና ይሄን የመቀየር ደግሞ የእናንተ ወጣቶች የተማራችሁ ኃላፊነት ነው መንግስትን በድንጋይ ሳይሆን በሐሳብ በመሞገት ወገቡን አንቀን መያዝ አለበት እኛ ምንለው ነው ማድረግ ያለበት ማለት ህዝብ የሚፈልገው ይሄን የምናገረው በመንግስት መሪዎች ፊት ነው አለዛ ቀረምሲል ጀነራል ካሳይ እንዳሉት ህዝብ ሲያመጽ ከየትም ጉድጓድ ውስጥ አውጥቶ ለፍርድ ያቀርባል ይሄ ከመምጣቱ በፊት ህዝብ የሚፈልገውን በማድረግ ኢትዮጵያ ሰፊ ናት በቂ ነች ያጣነው በቂ ሰፊ አምሮ ያለው ፖለቲከኛ ነው ያጣነው ስለዚህ አደራ የምላችሁ ለፍተው ጥረው አሳድገዋችሁ ባለማቀፍ መድረክ ኢትዮጵያን የምትወክሉ ዜጎች እንጂ በሰፈር የምትደባደቡ እንዳልሆናችሁ አሪያ ሆናችሁ እንድታሳዩ ባክብሮት ጠይቃችኋለሁ በዚህ መንፈስ ከተንቀሳቀስ የኢትዮጵያ እድል ሰፊ ነው ብሩህ ነው ግን የመንግስት ብቻ ሳይሆን የእያንዳንዳችን ኃላፊነት ነው በኢትዮጵያ ውስጥ ሰላም መከባበር አንድነት እንዲመጣ በጋራ እንስራ ጠይቁ መርምሩ የሙራን ዋናው መለኪያ ነውና በፍጹም ለኢትዮጵያ ሰላም ለኩልነት በኢትዮጵያዊነት በአንድነት ለመኖር የሁላችን ድርሻ ይጠይቃልና በርቱ እንኳን ደስ አላችሁ እግዚአብሔር ይስጥልኝ አርቲስትና የሰባዊ መብት ተማጋጅ ታማኝ በየነን እስኪ ሞቅ ባለ ሞራል ወደ ቦታው ተቀበሉልን በዚህ ፕሮግራም በመገኘት ለተማሪዎች ላስተላልፉልን መልእክት እጅግ አድርገን እናመሰግናለን እዚህ ያላችሁ ተመራቂ ተማሪዎች ይስማል በሀገራችን እንደተገለጸው ለተለያዩ ለውጦች ለሚመጡ ሰላማዊ ለውጦች ለሰላም ለመከባ